በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? ቸርነቱ ብዙ የሚሆን በምሕረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የዲያብሎስ ሽንገላ የሚል ነው። ስድስተኛውን ክፍል እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 4 ላይ ያለውን በጸሎት መንፈስ ሆነን እናነባለን። እባብም ለሴቲቱ አላት፣ ሞትን አትሞቱም። እርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ብዙ የፈራናቸውን ቀኖች አሳልፈ ተፈሪው ግርማዊው አንተ ብቻ ሆነ የዛሬ ሰው ስላልከን ተመስገን። መንግስት ያንተ ነው፣ ኃይልም ያንተ ነው፣ ክብርም ያንተ ነው ተብሎ እንደተጻፈልህ ጌታ ሆይ ሁሉ ያንተ ስለሆነ ለዚህ ደርሰናልና ተመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት አንተ የምስኪንነታችን ወዳጅ፣ የድሃ ልጅነታችን አሳዳጊ፣ የኃጢአተኝነታችን መድህን ስለሆንክ እናመሰግንሃለን። አሁንም ጌታ ሆይ እያወቅንህ እናውቅህ ዘንድ ደግሞ እርዳን። የሰጠህንን ዘመን ለአንተ ክብር ለእኛ በረከት አድርግልን። የልቡናችንን መሻት እንደ መሻትህ ፈጽምልን። ተራራውን ደልድልልን፣ ሸለቆውንም ሙላልን። አስፈሪ ቀኖችን በቸርነትህ አሳልፈን ክፉ ትዝታዎችን ሁሉ ከህሊናችን ሻርልን። ጌታ ሆይ ምስጢርህን፣ ጥበብህን፣ አብርሆትህን ከሰማይ ላክልን። ጥበብም ማስተዋልም አቅምም አንተ ሁነን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የዲያብሎስ ሽንገላ የሚል ነው። ሔዋን በገነት ውስጥ የገጠማትን ፈተና ነው እያየን ያለ ነው። እዚህ ጋር ሔዋን ባትወድቅ ኖሮ ክርስቶስ አይመጣም ነበረ። እዚህ ጋር የእባቡ ክፉ ዜና ባይኖር ኖሮ እመቤታችን ቅድስት ድንግል ማርያም ጋር የገብርኤል የመልአኩ ብስራት አይኖርም ነበረ። ይሄ ክፍል የብሉይ ኪዳን መነሻ ነው። ይሄ ክፍል የሐዲስ ኪዳን መነሻ ነው። በእውነት መድኃኔ ዓለም ኢየሱስ ክርስቶስ ውድቀታችንን ባይክሰው ኖሮ መውደቅ የቻለው አዳም መነሳት አይችልም ነበረ። ሰዎች ወደ ችግር በገቡበት አቅም ከችግር መውጣት አይችሉ። መድህን ያሻቸዋል፣ አዳኝ ያሻቸዋል። ሰይጣን አዳምና ሔዋን ወደ ከገነት ቢወጡ እሱ እንደማይገባ ያውቀዋል። ባልበላውም ጭሬ ልበትነው አለሽ ዶሮ ይባላል። ስለዚህም ባይገባበትም የገቡበትን ለማስወጣት ግን ቆርጦ ተነስቷል። ስለዚህ ሰይጣን ባህሪው ምንድን ነው ማለት ምንድን ነው ካልን፣ ምቀኛ ነው፣ ቀናተኛ ነው። የሰው ጥሩ ነገር፣ የሰው በረከት የሚቆጠቁጠው ነው፣ እንቅልፍ የሚነሳው ነው። ስለዚህ የአዳምና የሔዋን ኑሮ እንቅልፍ ነስቶታል። ወደ መላእክት ዓለም ሁለተኛ ተመልሶ ሊፈትናቸው አይችልም። ምክንያቱም የመላእክት ፈተናቸውም ውድቀታቸውም ጽናታቸውም ልክ እንደ ተፈጥሯቸው አንድ ጊዜ ነው፣ አይደገምም። መላእክት አንድ ጊዜ ተፈጠሩ፣
በዚሁ ቁጥር መጠን አንድ የተፈጠሩ አይራቡ አይዋለዱም። መላእክት አንድ ጊዜ ተፈተኑ፣ ከዛ በኋላ ይፈተኑ። መላእክት አንድ ጊዜ ወደቁ፣ ከዚያ በኋላ ውድቀት የለም። መላእክት አንድ ጊዜ ጸኑ፣ ከዚያ በኋላ መነቅነቅ የለም። አንድ ስጋት የለንም። እኛ ሳናቅ መቼም ላይ ቤት ስንሄድ እናውቀው ይሆነዋል። እነ ገብርኤልና እነ ሚካኤል በአምላክ ላይ አምፀው ይሆን የሚል ጭንቀት የለብንም። ምክንያቱም ዓለመ መላእክት እድሉ አንዳንድ ነው። አዎ ሰይጣን የአዳምና የሔዋን ኑሮ ኮስኩሶታል። እነርሱን ገነት የለሽ ማድረግ እሱን ባለገነት አያደርገውም። ምቀኛ ነጋዴ በሱ መወረስ ሳይሆን በባልንጀራው መትረፍ ይናደዳል ይባላል። ሰይጣን ልክ እንደ ምቀኛ ነጋዴ በሱ መክሰር ሳይሆን በአዳምና ሔዋን መትረፍ ተበሳጨ። ቅናት እንቅልፍ ያሳጣል። ምቀኝነት እንቅልፍ ያሳጣል። ሰዎች ለቅናትና ለምቀኝነት የሚከፍሉትን ዋጋ ለስራ ቢከፍሉት ኖሮ የቀኑበትን ሰው ያልፉት ነበረ። የቅናትና የምቀኝነት በጀት ከስራ በጀት በላይ ነው። የቅናትና የምቀኝነት በጀት ከስራ በጀት በላይ ነው። ስለዚህ እባቡ ወደ ሔዋን ሄደ። እኔ ሰማይን እንዳጣው እናንተም ገነትን ማጣት አለባችሁ ብሎ ሄደ። በአፉ ልስላሴ ነበረ፣ በልቡ ግን ሰልፍ ነበረ። የሰይጣን አሰራሩን አካሄዱን ስናይ ሰውየውን ሁለት ያደርገውና ከራሱ ጋር እንዲጋጭ ነው የሚያደርገው። ጥርጣሬ ማለት ይሄ ነው። አንዱ ሰው ሁለት ሆኖ ከራሱ ጋር ፍልሚያ ውስጥ ይገባል። ከዛ በኋላ ሰይጣን ሌላ ሰው ፍለጋ ነው የሚሄደው። ምክንያቱም ለሰው ጠላቱ ራሱ ሰው ከሆነ በኋላ ሰይጣን ስራውን ጨርሷል። ወደ ሔዋን መጣ አላት ነው የሚለው። ሰይጣን የሚለው ነገር አለው፣ የሚለው ነገር አለው። ክፉ ሰዎች አይታችሁ ከሆነ በሰይጣን የተቃኙ ስለሆኑ የሚሏችሁ አያጡም። በየቀኑ ይበክሏችኋል፣ በየቀኑ ስም ይሰጧችኋል፣ በየቀኑ ይነቅሷችኋል። ከሰይጣን በቀጥታ የሚማሩ ሰዎች አሉ፣ አፈ ሰይጣኖች አሉ። አንዳንድ ጊዜ የተናገሩት ከመብዛቱ የተነሳ እንዲህ ብዬሽ ነበር እንደረስቸዋለሁ ይላሉ። የተቀበለው ግን እንቅልፍ የለው። እነኚህ ሰዎች ሲያስቡትም ሳያስቡትም ሰይጣን አፋቸውን ስለተከራየው ዝም ብለው ነው የሚያወሩት። እዛ ጋር ግን ብዙ ህሊና ይፈራርሳል፣ ብዙ ሞራል ይፈራርሳል፣ ብዙ ራዕይ ይፈራርሳል፣ ብዙ ሰላም ይፈራርሳል። ሰይጣን የሚለው አያጣም። ስለዚህ ወገኖች የሰይጣን ንግግሮች እየሰማን የምንናወጥ ከሆነ ገና ለመታወክ ነው የምንኖረው፣ ገና ለመረበሽ ነው የምንኖረው። አዎ ሰይጣንን በአካል አይተነው አናውቅም፣ በክፉ ሰዎች ላይ ግን ገዝፎ አይተነው እናውቃለን። ሰይጣንን እንዳየን እርግጠኞች ነን። ግን ሰይጣን ሰይጣን ሆኖ አይመጣም። ወደዚህ ዓለም ሰይጣን የሚገባው የዚህ ዓለም ባለርስቶች በሆኑት በሰዎች አማካኝነት ነው። የሚገርም እኮ ነገር ነው ወገኖቼ። ርስታችን አልተደፈረም። ፈረስ ሁነን ፈረሰኛውን የምናደርሰው እኛው ነን። እባብም ለሴቲቱ አላት። አንዳንድ ጊዜ ውስጣችን ያዋራናል። የምንሰማው ድምፅ እኮ አለ።
የእግዚአብሔር ድምፅ ካልሆነ እግዚአብሔር ይገስጽህ ማለት አለብን። ምክንያቱም ከጠላት ጋር ረጅም ንግግሮች ለውድቀት ይዳርጋሉ። ማሸነፍ ማለት ምንም የጠላትን ድምፅ አለመስማት ማለት አይደለም። እዛ ድምፅ ላይ አለማርፈድ ነው። እባብም ለሴቲቱ አላት፣ የሚላት ነገር ምንድን ነው ስንል ሰይጣን በአሉታዊነት የተቃኘ ነው። እግዚአብሔር መንግስቱን በምህረት መስርቷል። ሰይጣን የጨለማ መንግስቱን በአሉታዊነት ላይ መስርቷል። አንዳንድ ሰዎች ዘንድሮም ይሄ የለም የሚሉ ሰዎች አሉ። ድንግጥ እንላለን። አዎ የለኝም፣ ግን ለምንድን ነው? ሰዎቹ ይሄዳሉ፣ አመት ሙሉ ያዋሩናል። ሰይጣን አሉታዊነት የሌለን ነገር ላይ ዘር ይዘራብናል። አንዳንድ ያልረሳናቸው ንግግሮች አሉ፣ ለአመታት የሚያጫውቱን። እግዚአብሔር እንደ ጠላት ያስተሳስባችሁ የሚል የአረብ ምርቃት አለ አሉ። ጠላት አይረሳሳም። በየሰዓቱ ነው ሰው የጠላቱን የሚያስበው፣ በየሰዓቱ የሚያስበው። የማንረሳቸው ክፉ ዘሮች አሉ። እባብም ለሴቲቱ አላት፣ አሉታዊነትን ሞትን አትሞቱም? ወገኖቼ ሰይጣን ያልተማሩ ሰዎችን ብቻ አይደለም የተማሩ ሰዎችን ሞትን አትሞቱም ነው የሚላቸው። በቃ ትኖራለህ፣ ታልፋለህ። ስላላየኸው ነገር ለምንድን ነው የምትደክመው ይላሉ። ሲኦል የሚባል ነገር የለም፣ ገሃነም የሚባል ነገር የለም፣ መንግስተ ሰማያት የሚባል ነገር የለም፣ ገነት የሚባልም ነገር የለም። ያንተ ህልውና ከእንስሳ ህልውና እኩል ነው ብለው የሚያምኑ ሰዎች አሉ። ግን የተማሩ የሚባሉ ሰዎች ናቸው። የተማሩት ግን የእንጀራ እውቀት እንጂ የህይወት እውቀት አይደለም። የህይወት እውቀት የሚገኘው ከእግዚአብሔር ከህይወት ምንጭ ከመንፈስ ቅዱስ ነው። ሞትን አትሞቱም። ለምንድን ነው በልጅነት ተጨራምተ የምትቀመጠው? ሁሉን እኮ ማየት አለብህ ብለው ሰዎች ጋብዘው ሊያዋሩን ይችላሉ። በጀት ባጅተው ሊያዋሩን ይችላሉ። ሰይጣን ሞትን አትሞቱም። እግዚአብሔር እኮ የአንተ ደስታ ተቃዋሚ አይደለ? አንተን ደስ ካለ እሱን ደስ ይለዋል። ደስታ ሁሉ ግን ከእግዚአብሔር አይደለም። ብዙ ጊዜ የማንረዳ ይህንን ነው። ደስታ ሁሉ ከእግዚአብሔር አይደለም። ያስደሰተን ሁሉ እግዚአብሔርን አያስደስተውም። ደስታችን ህጋዊ መሆን አለበት። ሞትን አትሞቱም። ልብ አድርጉ፣ የሚያወራው ለሔዋን ነው፣ ግን አዳምንም ጠቅልሎ ነው የሚያወራው። ምክንያቱም ሔዋን ብቻዋን ከወደቀች በአዳም በኩል ይተርፋል ቀጣዩ ዘመን፣ ይተርፋል ቀጣዩ ትውልድ። ሁለቱንም መጣል ነው የፈለገው። ሞትን አትሞቱም። ሔዋን ባለማስተዋሏ ለአዳም እየሰማችለት ነው። አትሞትም እያለችው ነው ያለችው። አንዳንድ ጊዜ ከጠላት የሚመጡ ድምፆች አሉ። ስለዚህም የእኛ ለሆኑትም እንሰማላቸዋለን። ለልጆቻቸው እየሰሙላቸው ከጠንቋይ ቤት ምናምን ይዘው የሚመጡ አሉ፣ ትምህርት እንዲገልጽለት ብለው። ምንም ትምህርት የሚገልጽ ነገር የለም ወገኖች። ማጥናት፣ ራስን በደንብ ለዚያ ነገር ዝግጁ ማድረግ ነው። ምንም ነገር የለም። አያችሁ፣ ጠላት ይዘራል። ለሚወዷቸው ለልጆቻቸው ይሰሙላቸዋል። አይ ወንድ እኮ እንደዚሁ አርፎ አይቀመጥም።
አንዳንድ ነገሮች አሉ አሰርሰር አድርገው የሚያስቀምጡ ተብሎ በየደብተራ አቃለው በሚል ጋር የሚዞሩ ሰዎች አሉ። ፍቅር ማለት መዋደድ መፈቃቀድ ነው። ከፈቀደ ይኖራል፣ ካልፈቀደ ደግሞ ከእግዚአብሔር ጋር እንቀጥላለን። ሰውን በክፉ ነገር ማሰር የለብንም። በሰይጣን ማሰሪያ ተይዞ እኛ ጋር የቀረ ሰውዬ ስላልሄደ አልሄደም ማለት አይደለም። እግዚአብሔር ንጹሕ አምላክ ስለሆነ መርጠን እንድናመልከው እንጂ መላተን እንድናመልከው አይፈልግም። የሚገርም እኮ ነው። እግዚአብሔር ሰይጣን እስር ስር አድርጎ እንዲያመልኩት ነው የሚፈልገው። እግዚአብሔር እንዲህ አይደለም፣ የነፃነት አምላክ ነው። ተወዶ የሚመለክ አምላክ እንጂ ምርጫ ጠፍቶ የሚመለክ አምላክ አይደለም። ሞትን አትሞቱም። አይ እኛ ዘመናውያን ሰዎች ነን፣ መቼም በዚህ ጊዜ ጀበና ይዘን እንደ አንካድምም፣ እንደ ሱፍ ለብሰንም ቆመን ቡና አንቀዳም፣ እንደ ቀጤማ መጎዝጎዝም እንደ አሪት የሚባልም ጠፍቷል፣ እሱንም ረጨጨት አናደርግም። ግን የሚያዘው በዚህ መንገድ ነው ብለው ደግሞ ሌላ ዘመናዊ ነገር የሚፈጥሩ ዘመናዊ ነገሮችን የሚያስሱ ሰዎች አሉ። እሱም ኑሮን አያቆምም ወገኖች። ኑሮን የሚያጸና የእግዚአብሔር ፍቅር ነው። በትዳር ውስጥ ለመኖር የሚያስፈልገው ወገኖቼ የአጋፔ ፍቅር ነው። እንዲሁ መውደድ ብቻ፣ አይንን ጨፍኖ መውደድ ብቻ። ከገቡ በኋላ እንደዛ ነው። አለበዛ መቁጠር ከጀመራችሁ አይሆንም። ክርስቶስ ቤተ ክርስቲያን እንደወደደ እኮ ነው የሚለው። ክርስቶስ ቤተ ክርስቲያን የወደዳት ራሱን መነሻ ባደረገው የአጋፔ ፍቅር ነው። በቃ የእኛን ድርሻ ከጨረስን በኋላ እሱ ያልሰራው ካለ እሱን እንስራ። ፉክክሩ ውስጥ ከገባን ኑሮ አይቀጥልም። የአጋፔ ፍቅር ነው ቤትን የሚያቆመው። ወገኖቼ ሞትን አትሞቱም። ለአዳምም ሰማችለት። ሳይበሉ እኮ መኖር ይችላሉ። አሁን ሞትን ቀምሶ አለመሞትን ለምንድን የሚፈልጉት? ብዙ ሰው እንደዚህ ነው። በህይወት መኖር ይችላል፣ ሞትን ቀምሶ አለመሞትን ግን ይለማመዳል። አይቻልም። ሞትን ቀምሶ አለመሞትን ማግኘት አይቻልም። እንደፈለጋቸው ይጠጣሉ፣ ግን ጤነኛ መሆን የሚፈልጉት አይሆንም። ወገኖቼ ያሻቸውን ሱስ ይወስዳሉ፣ የመንፈስ ጭንቀት ውስጥ መግባት ግን አይፈልጉም። አይሆንም ይሄም። ሁሉም ነገር የሚጓዘው ራሱን ወደሚመስል ውጤት ነው። የውጤት ዓለም ነው። ደብተሩ ይታረማል፣ መጨረሻ ላይ ይታረማል። ወገኖቼ ተማሪ ሁሉ በድሮ ቋንቋ ሰኔ 30 አለው አይደለ? ሁሉም የራሱ ሰኔ 30 አለው። በህይወት ትምህርት ቤት ውስጥ ጠላት ግን የሚለን ምንድን ነው? ሞትን አትሞቱም ነው። ያለንበት ዘመን ወገኖቼ ክፉን የመሞከር ዘመን ነው። ስለዚህ ወጣቶቻችን በእውነት እየሞቱብን ያሉት ወጣቶቹ በብዙ እየጠፉ ነው ያሉት። ወላጆች ከሰፈር ዱርዬዎች እንዳትገናኝ ይላሉ። የሰፈር ዱርዬው የሚያውቀው አንድ የድሮ ልማድ ነው። ልጁ መኝታ ቤት ውስጥ ስልኩን ይዞ ግን ከዓለም አቀፍ ዱርዬዎች ጋር ነው የሚገናኘው። ወገኖቼ ዱርዬ መንፈስ ሆኖ በየሰው ጓዳ ገብቷል። ጠላት ሞትን አትሞቱም እያለ ልጆቻችንን በብዙ እያጠፋብን ያለው። ስለዚህ ከቤተ ክርስቲያን ውጭ የጠፉትን ያህል በቤተ ክርስቲያንም የጠፉ ብዙ ትውልዶች አሉ። የእኛን ዘመን ደግሞ ልዩ የሚያደርገው አዋቂውም ሕፃኑም እኩል ለመጥፋት መሰናዳቱ ነው። መጥፋት ዘመናዊነት የሆነበት የኛ ዘመን ነው። ብልግና ዘመናዊነት የሆነበት የኛ ዘመን ነው። ሞትን አትሞቱም
ያሻቸውን የሚናገሩ ያሻቸውን የሚለፈልፉ ሰዎች አሉ። መጨረሻ የሚሏችሁ ምን መሰላችሁ? እኔ እንግዲህ ምንም በሉኝ የግንባር ስጋ ነኝ ይላሉ። ለራሳቸው ስርየት ሰጥተው ነው የሚወርዱት። ስንቱን ህይወት በጥብጠዋል። ስንቱን ሰው ከሰው ህሊና እንዲሰደድ አድርገዋል። ስንቱን ትዳር አፍርሰዋል። የሰው ክብርና ዝናን አጉድፈዋል። ግን ለራሳቸው የስርየት ደም አፍስሰው ይወርዳሉ። ሰይጣን ሞትን አትሞቱም ስለሚላቸው ነው። እኔ በቤተ ክርስቲያኔና በአገሬ ቀልድ አላውቅም የሚሉ ሰዎች አሉ። ጥሩ ነው ይሄ ነገር። ግን ለቤተ ክርስቲያን ይሞታል እንጂ ለቤተ ክርስቲያን ተብሎ መግደል ኃጢአት ነው። አገልግሎት ህይወቴ ነው፣ በህይወቴ ከመጣችሁ በህይወታችሁ ነው የምመጣው የሚሉ አገልጋዮች አሉ። አገልግሎት ህይወቴ አይደለም፣ ህይወቴ ክርስቶስ ነው። ህይወትህ ክርስቶስ ሲሆን ታፈቅራለህ። ህይወትህ አገልግሎት ከሆነ በዛ መስመር ያለፈች ወፍ ካለች ፍርድ ቤት አቆማታለህ። ሞትን አትሞቱም የሚል ሽንገላ ዛሬም አለ፣ ዛሬም አለ። የእኛ ሰው እኮ ትንሽ ካልተገረፈ የሚቻል አይደለም የሚል ምክር አለ ሰይጣን። የራሳቸው ከእስር ቤት ያላቸው ሰባኪ ነን የሚሉ ሰዎች አሉ አሉ። መንግስት አከል ሆነው የሚኖሩ የነካቸውን የሚያስገርፉ የሚላችሁ ምንድን ነው? የአበሻ ጋኔን በዱላ ምን የሚወጣው ነው? ሞትን አትሞቱም ነው አያቸው። ስለዚህ የእግዚአብሔርን መንግስት የስጋ መንግስት አደረግ ነው። የዲያብሎስ ሽንገላ ነው። የዲያብሎስ ሽንገላ ነው። ሰይጣን ወደ ቤተ ክርስቲያን በዚህ ዘመን የገባበት መንገድ በጣም ረቂቅ መንገድ ነው። በጣም ረቂቅ መንገድ ነው ወገኖቼ። ሞትን አትሞቱም። የፓርቲ ደብተር ይዘው የሚሰብኩ ሰዎች እኮ አሉ። ከተናገራችሁኝ ይኸው አለኝ የሚሉ። በእርግጥ መድኃኔዓለም ማስፈራሪያ አይደለም፣ መዳኛ ነው። ማስፈራሪያ ይዘው የሚኖሩ ሰዎች አሉ። ይህም አያድንም። ምክንያቱም የሰው መንግስት ሁሉ የሚናወጥ መንግስት ነው። የጸና መንግስት የመድኃኔዓለም ነው። እነኛ የተመኩባቸው እልፍ ሲሉ ጭው ነው የሚሉት። እንዲህ አይነት ሰዎች ሰው ሆኖ በሰው መመካት አለመታደል ነው። እንዴት ሰባራ በሰባራ ይመካል ወገኖቼ? እንዴት ሰባራ ሰባራን ቢደገፈው ተያይዞ ለመውደቅ ነው። ሰው ማለት የተሰበረ ሸምበቆ ነው፣ ምርኩዝ አይሆንም። ሞትን አትሞቱም አለ። ከእርሷ በበላችሁ ቀን አይኖቻችሁ እንዲከፈቱ። በበላችሁ ቀን እውነት ነው። በበሉ ቀን እኮ አይናቸው ተከፍቷል። ያዩት ግን ህይወትን ሳይሆን ሞትን ነው። በበሉ ቀን አውቀዋል። ያወቁት መልካምን አይደለም ክፉን ነው። ሰው በሽታን ታሞ እንዴት ያውቀዋል? ሞትን ሞቶ እንዴት ያውቀዋል? ትእዛዝ የተሰጠው ለዚህ ነው። ሞተን ሞትን እንዳናውቀው፣ ታምን በሽታን እንዳናውቀው፣ ተዋርደን ውርደት እንዳናውቀው። ከእርሷ በበላችሁ ቀን ብዙ ሰዎች አምልኮ ባዕድ የሚከተሉ የተለያዩ ድጋሞች የሚደግሙ ሰዎች አሉ። ስጠይቋቸው የሚሉት ምንድን ነው? ጸሎት ትክክል ነው፣ እግዚአብሔር ይዘገያል። ይሄ ግን ወዲያው ነው። በበላችሁ ቀን አያችሁ፣ ወዲያው ወዲያው። የሰው ልጅ ቶሎ ፍርድ ነው የሚፈልገው፣ አጭር ችሎት ነው የሚፈልገው። የእግዚአብሔሩማ ይሰራል፣ ግን ይዘገያል፣ ይዘገያል። አንድ ሰው እንደ ከባድ መጽሐፍ ጻፉና ከባድ ረብሻም የሚያስነሳ ነው፣ የሚነቀንቅ ነው እንደው እና እንዴት ነው አልኳቸው። አይ የዛ እምነት ተከታዮች 109 የሚሆኑ ቤት የመጥተው ሰይፍ መዘው እንገላለን ብሎ ፎክሮብኛል አሉ። ታዲያ እንዴት ነው አልተጨነቁም ወይ ስላቸው፣ አይ
አላሉ በየ30 ኪሎ ሜትር ርቀት ተደግሞ የሚቀበራሉ፣ በዛ መጠን ነው የሚያረቃቸው አሉ። እንዴ ታዲያ ይሄንን የእግዚአብሔር መንግስት ለማስከበር ብለው ጽፈው እንደገና መከላከያ እግዚአብሔርን ማየነ ወዳጆችን ሲያስጨርስ እኛ በዚህ ነው የምንከላከለው አሉ። ሞትን አትሞቱም አያችሁ። ወዲህ ለእግዚአብሔር መንግስት ነው የሚጨነቁት፣ የጻፉት ለእግዚአብሔር መንግስት ነው። እንዴት ክርስቶስ እንዴት ተነካ ብለው ነው። መከላከያው ደግሞ ሌላ ነው። ከእርሷ በበላችሁ ቀን አያችሁ፣ የሰው ልጅ ቶሎ የጸሎቱን መልስ ይፈልጋል። እግዚአብሔር ደግሞ የትዕግስት ዋጋ ያስከፍላል። ቶሎ የጸሎታችንን መልስ ስለምንፈልግ ነው አጉል ነገር ውስጥ የምንገባው። አጉል ራእይ ውስጥ እንገባለን። አጉል ዓላማ ውስጥ እንገባለን። አጉል ቡድን ውስጥ እንገባለን። አጉል ትዳር ውስጥ እንገባለን። አጓጉል ነገር ውስጥ የምንገባው ቶሎ መልስ ስለምንፈልግ ነው። ሰይጣን በበላችሁ ቀን ያለው አያችሁ፣ በዛ ቀን ቶሎ እንደ እግዚአብሔር መልካምና ክፉ የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። በጣም የሚገርም ነገር ነው። እግዚአብሔር በለስን መቁረጥን ክፉ መሆኑን በለስ ቆርጦ አይደለም ያወቀው። እግዚአብሔርን በደለኛ አድርጎ እኮ የሳለባቸው። እንደ እግዚአብሔር መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ስለዚህ እዚች ፍሬ ላይ ያለው የእግዚአብሔር ምቀኝነት ሎቱ ስብሐት የእግዚአብሔር ደግሞ ንፍገት ነው እያለ ነው ያለው። እግዚአብሔር ትእዛዙን የሰጠው ግን በንፍገት በምቀኝነት በተንኮል በይበልጡኛል ስጋት አይደለም፣ ፍቅር ስለሆነ ነው። ሞትን አትሞቱም፣ ሞቱን አትሞቱም ሲላት ወዲያውኑ ጥርጣሬ ዘራባት። አዎ አንሞትም። እግዚአብሔር ምንድን ነው ያለው? ትሞታላችሁ። አያችሁ፣ የሰይጣንን ቃል እንደ እግዚአብሔር ቃል ሲቀበሉ የእግዚአብሔርን ቃል እንደ ሰይጣን ቃል ተቀበሉት። ግልጽ ነው የምናገረው። የፍጡርን ቃል እንደ ፈጣሪ ቃል ሲቀበሉ የፈጣሪን ቃል እንደ ፍጡር ቃል ተቀበሉት። ዛሬም ሂሳቡ ይሰራል። የፍጡርን ቃል እንደ ፈጣሪ ቃል የምትቀበሉ ከሆነ የፈጣሪን ቃል እንደ ፍጡር ቃል የምትቀበሉት። ጥርጣሬ ዘራባቸው። ሰይጣን እንደሚዘራ መጽሐፉ ይነግረናል እኮ። ዘሪው ዘር ሊዘራ ወጣ፣ ስንዴ ዘራ፣ ጠላቱ ደግሞ ምን ዘራበት ነው የሚለው? እንክርዳድ። አይገርማችሁም ወገኖቼ? የማሳው ጠላት አይደለም፣ የስንዴውም ጠላት አይደለም። የማን ነው? የዘሪው ጠላት ነው። ማሳው የሰው ነፍስ ነው፣ ዘሩ ቃሉ ነው፣ ዘሪው እግዚአብሔር ነው። ጠላቱ ሰይጣን እኛን የሚዋጋን እግዚአብሔርን ስለሚጠላ ነው፣ ስለሚጠላ ነው። ስለዚህ ለእግዚአብሔር ያለውን ጥላቻ እግዚአብሔር የሚወዳቸውን ልጆቹን በመጣል እግዚአብሔርን ማሳዘን ይፈልጋል። በእኛ መውደቅ ቅዱሳን መላእክት ሳይቀር ያዝናሉ። ሰው አቃቤ መላእክት አሉት፣ የሚጠብቁ መላእክቶች አሉት። መጽሐፋዊ ትምህርት ነው የምነግራችሁ። ውቃቢ መላእክት ሲሉ ትሰማላችሁ አሮጊቶች እናቶች? አስተካክሉት። አቃቤ መልአክ ነው ነገሩ። ጠባቂ መልአክ ማለት ነው። ሰው ጠባቂ መልአክ አለው። መላእክቶቻቸው እኮ ነው የሚል በሰማያት ያለውን የአባቴን ፊት ያያሉ። ታናናሾችን አትናቁ ነው መላእክቶቻቸው። አንድ መልአክ ብቻ የለም። አንድ ሰው ሁለት መላእክቶች አሉት፣ በቀን በሌሊት የሚጠብቁት። አንዱ በቀን አንዱ በሌሊት ይጠብቀዋል። መላእክቶቻቸው ያ የተናቀ የምትለው ሰውዬ መላእክቶች የሚጠብቁት ነው። ጠባቂ ያለው አንድ ሰው ካየ ባለስልጣን ነው ሰውዬ ትላላችሁ። ሰው ልዑል ነው፣ ጠባቂዎች አሉት። ስለዚህ ሲወድቅ መላእክትም ያዝናሉ። በአንድ ኃጢአተኛ መመለስ በሰማይ ታላቅ ደስታ የሚሆን ከሆነ፣ የአንድ ኃጢአተኛ መመለስ በሰማይ የሚታወቅ ከሆነ መውደቁም ይታወቃል፣ ይታወቃል። ለዚህ መላእክት
የሚያመሰግኑት ስለሚጸልዩ ነው። ያልጸለየ ሊያመሰግን አይችልም። በዘካርያስ 1:12 ላይ ይህን አይልም እናነበው? እስከ መቼ ኢየሩሳሌምንና ሕዝቦቿን የማትምረው እስከ መቼ ነው አለ መልአኩ። እግዚአብሔር ግን በሚያራራ በምሕረት ቃል ተናገረው። አው ውድቀታችን እንኳን እግዚአብሔርን መላእክትን ያሳዝናል። ወገኖቼ መንግሥተ ሰማያትን የምንወርሰው ከመላእክት ጋር ነው። መንግሥተ ሰማያት ግን አልተገባም። የእኛ መዳን መፈጸም መላእክት የሚጠብቁት ነው። ለምን? አብረን ስለምንወርስ። የዘላለም ጓደኞቻችን ናቸው፣ ወዳጆቻችን፣ የምስጋና አጋሮቻችን ናቸው። ስለ መላእክት ሲወራ ብዙ ሰው ይከፋዋል። ወንጌል መጽሐፍ ቅዱስ ይዣለሁ የሚለው ስለ አጋንንት ሲወራ ግን ደስ ይለዋል። ስለ ሰይጣን ሰው ቀኑን ሙሉ እያወራ ስለ ቅዱስ ገብርኤል ሲነገር ለምንድን ነው የሚከፋው? መንፈሳችን መመርመር አለበት። እናንተ ብትኖሩ ለትዳር፣ ለልጆቻችሁ፣ ለስራ፣ ለጥቅማችሁ ሊሆን ይችላል። መላእክት ግን የሚኖሩት ለዚህ ሁሉ አይደለም። እግዚአብሔርን ስለ እግዚአብሔርነቱ ብቻ ነው የሚያመልኩት። ምንም እርሻ የለውም መልአክ የሚወሰድበት። ትዳር የለውም፣ ልጅ የለውም። ልጄ ቢታመም ያድንልኛል ብሎ አይደለም እግዚአብሔርን የሚያመልከው። እግዚአብሔር እግዚአብሔር ስለሆነ እግዚአብሔር የእግዚአብሔርነቱን ምስጋና የሚቀበለው ከሰው ይልቅ ከመላእክት ነው። መላእክትን መውደድ አለብን ስለሚወዱን። መልአኩ ቅዱስ ገብርኤል ብዙ ተልእኮ ይዞ ወደ ምድር መጥቷል፣ ሰው እንዲድን። የምስራች ብስራት ይዞ የመጣበት ግን የዛን ቀን የመጨረሻው ትልቁ ደስታው የማይደገም ደስታው እሱ ነው። ክርስቶስ ቢነሳ ለሰው ነው። ለምንድን መላእክት ወደ ምድር የወረዱት? ክርስቶስ ቢወለድ ለሰው ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ለምን ዘመሩ? ወዳጆቻችን ስለሆኑ ነው። አንድ ነገር እርግጠኛ ሆኖ የሚታይ ወዳጅ በዙሪያችሁ ላይኖር ይችላል። ብዙ መላእክት ግን በዙሪያችሁ አሉ። እግዚአብሔር ሰው ብቸኝነት እንዳይሰማው ወዳጅ አድርጎ የሰጠው ቅዱሳን መላእክትን ነው። ከዳተኞች ከዱም ብላችሁ ለምን ታዝናላችሁ? ቅዱሳን መላእክት በዙሪያችሁ አሉ። እግዚአብሔርን የሚፈራ ሰው እግዚአብሔርን በሚፈራ ሰው ዙሪያ የእግዚአብሔር መልአክ ምንድን ነው የሚለው? ይሰፍራል እኮ ነው። መስፈር ሰፈር እኮ ያደርጋል ማለት ነው። ይሄን አካባቢ በሙሉ ሞልተው ከዛ የእግዚአብሔር ሰው ጋር ይሆናሉ ማለት ነው። ስለዚህ ብቸኛ አይደለንም እኛ የተከበብን። ምስጋና ለእግዚአብሔር ይሁን። ከእርሷ በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። የእውቀት ፈተና መጣ። በመጨረሻው ዘመን እውቀት እንደሚበዛ በዳንኤል 12 ተነግሯል። የሰው ልጆች እውቀት በጣም እንደሚበዛ ዛሬ መጨረሻው ዘመን አንዱ ምልክቱ ምን? እውቀት በዝቷል። እውቀት በዝቷል። የሰው ልጆች ከዳርቻ እስከ ዳርቻ ለመጓዝ ዓመታት ዘመናት ይፈጅባቸው የነበረ አሁን ወደ ሰዓታት ተለውጠዋል። የሰው ልጆች የጨረቃ ጎረቤት ሆነዋል። የሰው ልጆች እላይ በየፕላኔቱ ሆቴል ሰርተው ለመዝናናት ይፈልጋሉ። እውቀት በጣም ጠልቋል። ስለ ባህር ጥልቀት ብዙ እውቀቶች አሉን ዛሬ። ስለ ህዋ ሳይንስ ብዙ መጥቀናል። ብዙ ነው። እውቀት የበዛበት ዘመን ነው። ዓለም አንሳ አንሳ በእጅ ስልካችን ልክ ሆናለች። በእጅ ስልካችን ሁሉን ነገር እናንቀሳቀሳለን። እውቀት በጣም በዝቷል። የመጨረሻው ዘመን ምልክት ነው። ምልክት ነው። የዚያን ያህል ደግሞ ፍቅር አንሷል።
እውቀት ፈሪሃ እግዚአብሔር ከሌለ ትዕቢት ነው የሚሆነው። እውቀት ያስታብያል እኮ ነው የሚለው፣ ፍቅር ግን ያንጻል። የሚያስታብይ ነገር ቀጥሎ ያፈራርሳል። የመጀመሪያው የገነት ፈተና ምንድን ነው? የእውቀት ፈተና ነው። የማወቅ ፈተና፣ የማወቅ እግዚአብሔርን ያለ እግዚአብሔር የማወቅ ጥማት፣ ፍጥረትን ያለ ፈጣሪ የማወቅ ጥማት። እግዚአብሔርን የማይወዱ ተፈጥሮ ግን የሚወዱ ሰዎች አሉ። ባለቤት የሌለው ዓለምን የፈጠሩት። ስለዚህ ሁሉም ይጮኋል፣ የሚያደምጥ የለም። ዓለም የጉልበተኞች ቤት ሆናት ትቀጥላለች ማለት ነው። ባለቤት ከሌለ ዓለም የጉልበተኞች የጥንት ቻይናውያን የሚሉት ነገር አለ ይባላል። ለመውረር ጉልበት እንጂ ምክንያት አያስፈልግም ይላሉ ይባላል። ባለቤት ከሌለው ዓለም ለመውረር ጉልበት እንጂ ምክንያት አያስፈልግም። ባለቤት ካለው ግን መስመሬን ጠብቄ ነው የምጓዘው፣ የተፈቀደልኝን ብቻ ነው የምወስደው። ከዛ በላይ በሆነው ነገር ላይ ቢሰጠኝም አልቀበልም። የእውቀት ጥያቄን ያነሳው ዛሬ ብዙ ምርምር ነው ያለው። ብዙ አንድ የቤተ ክርስቲያን አዋቂ እኔ በሳይንስ አላምንም አሉ። ለምን ቢባሉ ባላለቀ ነገር ማመን አልወድም አሉ። አላለቀም፣ ገና ነው ሳይንሱ። ይጠናል። አንዱ ጥናት አንዱን ይሽረዋል። እምነት ግን ያለቀ ነገር ነው። ክርስቶስ በመስቀል ላይ ተሰቅሏል። እግዚአብሔር አንድም ሶስትም ነው፣ እምነት ነው። ይሄ የጸና ነገር ነው፣ አይጨምርም አይቀንስም። የሰው ልጆች የእውቀት ጥገኞች፣ የእውቀት አምላኪዎች እየሆኑ ሲመጡ እግዚአብሔር የለም ለማለት እየደፈሩ መጡ። በእኛ ቤተ ሙከራ ይዘን የማንመረምረው ነገር ሁሉ የለም አሉ። ልክ ነው። እግዚአብሔርን የነሱ የምርምር ጣቢያ አይችለውም። ትልቅ አምላክ ነው። እውቀት መልካም ነው፣ ግን አእምሮን የሰጠው እግዚአብሔር ካልተከበረበት እውቀት መጥፊያ ነው። ብዙ የሚያውቁ ሰዎች ራስን ስለ መግዛት ግን አያውቁ። ይችን ዓለም ያልተማሩ ሰዎች ከጎዷት ይልቅ የተማሩ ሰዎች ናቸው የጎዷት። የሚተኩሰውን ደደብ እንለዋለን አይደለም? ጥይቱን የሰራውን ደግሞ ሳይንቲስት ነው የምንለው። ይህ ማንኛው ነው ጥፋቱ የሚበልጠው? ስለሚያውቅ ነው እንጂ መልካሙና ክፉ እንዳታውቁ ብሎ ነው ሰይጣን የእውቀት ጥያቄ አስነሳም። ዛሬም በቤተ ክርስቲያን አካባቢ ሰዎች እንዲህ አይነት የምርምርና የእውቀት ብቻ የማያድግ ወደ እምነት የማይሄድ የእውቀት ብቻ ጥያቄዎችን ይዘው ይመጣሉ። እግዚአብሔርን በምርምር ጎዳና ስንፈልገው የተገለጸልን ነገር ካለ እሱም እየተሰወረ ይመጣል። እሱ የመገለጥ አምላክ ነው። እግዚአብሔር የታወቀው ሰዎች ተመራምረው ደርሰውበት አይደለም፣ ራሱን እኔ እንዲህ ነኝ ብሎ ገልጦ ነው። የእምነት መሰረቱ አስተርእዮ ነው፣ መገለጥ ነው። ፍጥረትን በምርምር ልንደርስበት እንችል ይሆናል። እግዚአብሔርን ግን በእምነት አሰሳ በተጻፈው ቃሉ ነው የምንደርስበት። ደርሰንበትም የማንደርስበት እግዚአብሔር ነው። ምክንያቱም እግዚአብሔር ታውቆ ስለማይፈጸም እግዚአብሔር ጥያቄን የሚፈራ አምላክ አይደለም። ቤተ ክርስቲያን ጥያቄን እንደምትፈራ ተደርጎ መገመትም የለበትም። ቤተ ክርስቲያን ግን ስለ እግዚአብሔር ሁሉም መልስ አላት ማለት አይደለም። እግዚአብሔር በእግዚአብሔር ብቻ ነው የሚታወቀው። እምነት ያስፈለገውም ከአእምሮ በላይ የሆኑ ነገሮችን
ለመቀበል እንድንችል ነው። አውቀን ከፈጸምነው እግዚአብሔር እግዚአብሔር መሆኑ ይቀራል። ምክንያቱም በሰው ልክ በሰው አእምሮ መጠን ያለ እግዚአብሔር እግዚአብሔር ሊሆን አይችልም። በማወቁ የሚያስደስት ባለመታወቁም የሚያስደስት አምላክ ነው። ርዕሳችን የዲያብሎስ ሽንገላ የሚል ነው። ትምህርቱን ለመጠቅለል እንሞክራለን። ምንድን ነው ከዚህ ውስጥ የምንማረው? ኦሪት ዘፍጥረት ምዕራፍ 3 ቁጥር 4 ላይ ያለውን ነው ላለፉት 6 ሳምንታት ለማየት የሞከርነው። የምንማረው ምንድን ነው ከዚህ ውስጥ? የመጀመሪያው የእግዚአብሔርን ቃል ማመን አለብን። ምክንያቱም ቃሉ የሚሰራው በእምነት ነው። የዕብራውያን ጸሐፊ በምዕራፍ 4 ቁጥር 2 ላይ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። በእርግጥ ይሄ ቃል በሚነገርበት ጊዜ ሐዲስ ኪዳን የሚሰበክ እንጂ የሚነበብ አልነበረም። የሚነበበው በሰው ሕይወት ነበር፣ ከሰሚዎቹ ጋር። ስለዚህ እግዚአብሔር አገልጋዮች ቆመው የሚናገሩት የእግዚአብሔርን ቃል በእምነት ካላዋሃድ ነው አይጠቅመንም። አንዳንድ ጊዜ የእግዚአብሔርን ቃል ሰዎች ሲናገሩ ከእነሱ ጋር ካለን የግል ቅራኔያችን ጋር እናያይዘዋለን። እንዲኩ ያሉት እኔን እንዲህ ሊነኩኝ ፈልገው ነው እንላለን። ይሄ የእምነት አካሄድ አይደለም። እግዚአብሔር ነው የሚናገረኝ የሚል ሰው ተጠቅሞ ነው የሚመለሰው። በምንም መንገድ ወደ ቤተ ክርስቲያን መጥታችሁ ከስራችሁ መመለስ የለባችሁም። እዚያ ቆሞ የሚሰብከው ጋር ጠበኛ ልትሆኑ ትችላላችሁ፣ አይገባም። በእርግጥ ግን ጉዳያችሁ ከጠባዩ ጋር አይደለም፣ ከአገልግሎቱ ጋር ነው። እኛ ከአገልግሎቱ ጋር እናስቀምጥና ከህይወቱ ጋር ጉዳይ እንጀምራለን። አያችሁ፣ የህይወቱ ጉዳይ የእግዚአብሔር ነው፣ የእሱ ጉዳይ ነው፣ አይመለከተንም። ቤተ ክርስቲያን የሄድነው ራሳችንን ለማየት እንጂ ቄሱን ለማየት አይደለም። ከስረን የምንመለሰው ለዚህ ነው። ድካሙ አልቀረ፣ በረከቱ ለምን ይቀርብናል? ወገኖች፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስለልተው አልጠቀማቸውም። የእግዚአብሔርን ቃል እንደ ሰው ቃል የሚያዩ ሰዎች አሉ። አንድ ሰው አስታውሳለሁኝ፣ የእግዚአብሔርን ቃል ስንነጋገር እኔ አላምንም በእግዚአብሔር አሉ። ከዛ ስናወራ መጨረሻ ላይ በቤተ ክርስቲያኔማ ቀልድ የለም አሉ። ግራ እኮ የሚያጋባ ማህበረሰብ ነው። በእግዚአብሔር ቃል የማያምኑ ሀለወተ እግዚአብሔርን የማያምኑ ለድርና ለቀብር ብለው ግን ሃይማኖት የሚሉ ሰዎች አሉ። ለቀብር ስነ ስርዓታቸው ብቻ ቤተ ክርስቲያን የሚፈልጓት ሰዎች አሉ። አያየው ቀና ብሎ ሽኝቱን ወገኖቼ፣ አያየው በቁሙ የሰማው ቃል ነው፣ እሱ ነው የሚያድነው። የመስጠት ተራው የወራሾች ሳይሆን ያንተ እንዲሆን በቁም ስጥ ብሏል አንድ ፈላስፋ። አንድ ማቃቸው ሰው ሞቱ። አርባቸው ላይ በጣም ከጎረቤታቸው ጋር ጠበኛ ነበሩ። ግን ጎረቤትየው አርባ ተጠርተው አጠገቤ ቁጭ አሉና ብሉ ሲባል አልበላም አሉ። ለምን? እሱ ቢሆን አይሰጠኝም ነበረ። ስለዚህ እሱን ገንዘብ አልበላም አሉ። ወገኖች፣ እኛ ብንሆን የማንሰጠው እኮ ነው። በአርባችን የሚቸረቸረው በሰማንያችን የሚሰጠው በቁማችን መስጠት። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። አልሰሙም እኮ አይደለም፣ ያለ መስማት ጉዳት እኮ አይደለም።
ሰምተው ባለማመን አልተጠቀሙ። በማቴዎስ 24 ቁጥር 35 ላይም ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ሁሉ ሰው ምድር ዘላለም ነው ብሎ የሚያምነው መቼ ሰማይም ይሄ ሰማይ እኔ ያልፋለሁ የሰማዩ ግን ይቀጥላል ብሎ ነው የሚያስበው። ግን የጸኑ የሚመስሉ ሰማይና ምድርም ያልፋሉ፣ የጸና የማይመስለው ቃሌ ግን አያልፍም። ሰው አያልፍም። አሁን ነው ትንሽ ለሰባኪዎች እንደው ትንሽ ዋጋ መሰጠት የተጀመረው እንጂ በቀደሙት ዘመናት እንደዚህ ስብከቶች በጣም በማይካሄዱበት ዘመን እንደ መፖትለክ ነበረ የሚያዩን የነበረው ሰባኪውን። ግን ቃሉ አያልፍም። በልጅነቱ መጽሐፍ ቅዱስ የሚያነብ የሚሰብክ ሰው ልጅ ስለሆነ ነው ትንሽ እስኪያድግ ድረስ ነው ይባላል። ቃሉ ግን አያልፍም። የሚገርም ነገር ነው። ሰዎች ከእግዚአብሔር ቃል አፋተውን ደግሞ የሚመኙልን ነገር ያው ጎበዝ ተማሪ እንድንሆን ነው። ሕይወት የሌለው ጎበዝ ሬሳ እንድንሆን ነው። ባጭር ቃል ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ስለዚህ የእግዚአብሔርን ቃል ማመን አለብን፣ በማያልፍ ቃል ማመን አለብን። ይሄ ቃል ግን ያሳልፋል። ሰማይና ምድር ያልፋሉ ተብሏል። ይሄ ቃል ያሳልፋል። ያመጣቸው ይሄ ቃል ነው፣ ያጸናቸው ይሄ ቃል ነው፣ የሚያሳልፋቸውም ይሄ ቃል ነው። ከሰማይና ከምድር ይልቅ የጸና ነገር አለ፣ እሱ የእግዚአብሔር ቃል ነው። ሁለተኛ ከዚህ የምንማረው ሐሰተኛ ዋስትናን ማመን የለብንም። አንዳንድ ጊዜ ሕይወታችን ከጥንቃቄ ውጭ ይሆናል። የማንጎዳ፣ የማንታመም፣ የማንቀጣ፣ የማንሞት፣ የማናጣ መስሎ ይሰማናል። ይሄ የጠላት ሽንገላ ነው። ስለዚህ ጤናችንን መጠበቅ አለብን። ሕይወታችን አደራ ነው፣ መጠበቅ አለብን። ገንዘባችንም እግዚአብሔር የእኛን አስተዳደር የሚያይበት የሚለካበት ነው። እንደ እግዚአብሔር ቃል ማስተዳደር አለብን። ሁሌ ብርሃን የሚመስለው ካለ ሞኝ ነው። ቀኑ አልፎ ሌሊት ሊመጣ ይችላል። ሁሌ ጨለማ የሚመስለው ሞኝ ነው። ጨለማው አልፎ ብርሃን ይመጣል። በአንደኛ ጴጥሮስ በምዕራፍ 1 ቁጥር 17 ላይ ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። በአንዳንድ ሰዎች ላይ በትክክል የሚፈጸሙ መለኮታዊ መርሆች አሉ፣ እኔን ግን ያልፉኛል በወዳጅነት ብለን ማሰብ የለብንም። በእንግድነት ዘመናችን በፍርሃት ነው መኖር ያለብን። ስልጣን ሲሰጡንም በፍርሃት፣ ሲሾሙንም በፍርሃት፣ ስናገኝም በፍርሃት፣ በቅዱስ ፍርሃት ማለት ነው። ምክንያቱም በዚህ ዓለም ላይ የጸና ነገር የለም፣ ተለዋዋጭ ነው። ዛሬ ክቡር ገል የምትሉት ነገ የምትሰድቡት ሊሆን ይችላል፣ ነገ የምታቃሉት ሊሆን ይችላል። ራሳችሁን በዛ ቦታ ማስቀመጥ ነው። ሶስተኛ ክፉውን በተግባር ማወቅ አያስፈልገንም። ክፉውን በትዕዛዝ ነው ማወቅ ያለብን። ሰው በሽታን ለማወቅ በሽተኛ መሆን አያስፈልገው። ሞትን ለማወቅ መሞት የለበትም። አዳምና ሔዋን ሞትን በተግባር አወቁ። 5500 ዘመን ዳከሩ። ክፉውን በተግባር ስናውቀው የሚያደክም ጉዞ ነው። እግዚአብሔር ለቃየል አስቀድሞ አስጠነቀቀው አይደለም? ኃጢአት በደጅ ታደባለች አለው። እየዞረች ነው፣ ተጠንቀቅ፣ ንገስባት፣ እንዳትነግስባ አለው። አልሰማም፣ ገዳይ ሆነ። እግዚአብሔር አስቀድሞ ያስጠነቅቃል። የኖ ዘመን ሰዎችን 120 ዓመት ነው የሰጣቸው። ኖ ሜዳ ላይ መርከቡን ይሰራል። ምን እያረክ ነው? ይሄ ቦታ አንድ ቀን በጥፋት ውሃ ይጠፋል፣
ለመዳኛም ይሁን መርከብ እየሰራው ነው። እንግዲያውም እኛም እንስራ፣ ከክፉ ስራችን እንመለስ እንዲሉ ነበረ። አልሰሙም። እግዚአብሔር ትዕግስቱ ሰፊ ነው። እግዚአብሔር የሚታገሰው ቅጣቱ ይግባኝ ስለሌለው ነው። እጅግ ነው የሚታገሰው፣ ምክንያቱም ማንም አይመልሰውም። ከዛ በኋላ የሎጥ ዘመን ሰዎችን አስቡ። ሎጥን ለማዳን የመጡትን መላእክት ቢቀበሉ ኖሮ ይድኑ ነበረ፣ ሰዶም አትቃጠልም ነበረ፣ ለንስሐ ቢበቁ ኖሮ። እድል አለፋቸው። ስለዚህ ክፉውን በተግባር ሲያውቁት በእሳት ነደው አለቁ። ፈርዖንና ሰራዊቱ አስቀድመው በአስር መቅሰፍት መማር ይችሉ ነበረ። አስራ አንደኛ መደገም አለበት አሉ። በኤርትራ ባህር መስጠም አስራ አንደኛው መቅሰፍት ግን ትምህርት የለውም፣ ማብቃት ነው። እግዚአብሔር ግን ብዙ እድል ይሰጣል፣ ለደንዳኖችም ሳይቀር። አዎ ክፉን በተግባር ማወቅ የለብንም። አራተኛ የዲያብሎስን ሽንገላ። ዲያብሎስ በውዳሴ ከንቱ ያታልላል። እኔ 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 ማለት አንተ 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 ስንባል ዲያብሎስ በውዳሴ ከንቱ ውዳሴ ከንቱ መርዝ የተቀባ ስለት የተጎነጎነበት ላዩ ግን በሐር ያሸበረቀ ነው። ብዙ ሰው በውዳሴ ከንቱ መንገድ ላይ ቀርቷል። ጽላት ሊቀረጽልኝ ይገባል የሚሉ ሰዎች በዘመናችን አሉ። ይህን ታውቃላችሁ? ሊቀረጽልኝ ይገባል ብለው የሚናገሩ የኔን ስዕል ቤታችሁ ከሰቀላችሁ ምንም እርኩስ መንፈስ አይገባም የሚሉ ነገሩ እንዴት ይገባል? እነሱ እያሉ ትልቁ ርኩስ መንፈስ ስጋ የለበሰ ጋኔን ሆኖ የእግዚአብሔርን ክብር የቀማ እሱ እያለ መልክ ነው፣ ሌላ ቦታ ይሄዳል። እንዲህ የሚሉ ደፋር ሰዎች አሉ። እነኚህ ሰዎች በውዳሴ ከንቱ የተጠለፉ ናቸው፣ የተጠለፉ ናቸው። በእጃችን ድውያን ተፈውሰው ከሆነ እግዚአብሔር የእኛን ብቃት ለማሳየት ብሎ አይደለም፣ ለበሽተኛው ስለራራ ነው። ወገኖች ማዳኔ እግዚአብሔር ነው። እንኳን ሰው ቅጠል እንኳ ምክንያት ይሆናል። ሰው ቅጠል ተጨፍጭፎለት እንኳ ከቁስሉ ይድናል። እንኳን ሰው ከእግዚአብሔር ምክንያት አደረገን። ተአምሩ የእሱ ነው። እግዚአብሔር ያግዘን። ያልተጨበጠ ተስፋ በመስጠት ዲያብሎስ በሽንገላ ውስጥ ይጥለናል። ብዙ ሰዎች የጨበጡትን ጥለዋል፣ ባልተጨበጡ ነገሮች። የዲያብሎስ ሽንገላ ነው። አትታመሙም አታጡም እያለ ዲያብሎስ ይሸነግላል። አንታመሙ የሚሉ ሰዎች አሉ። እኔ ለዚህ ሲገርመኝ ነበር። አንሞትም የሚሉ ሁሉ አንድ ሃይማኖት አለ አሉ። ምን ይሰራሉ ወገኖች? ሞት እኮ መድኃኒት ነው። እግዚአብሔር ይበቃችኋል ከዚህ ዓለም ብሎ ሲጠራን እኛ ደውለን አንሄድ እንጂ እሱ ደውሎ ሲጠራን እኮ ረፍት ነው። አንሞትም ተብሎ የሚሰባሰቡ አሉ። መጽሐፍ ቅዱስ የሚያጠኑ አሉ። አንሞትም የሚሉ አንታመምም የሚሉ አሉ። አንድ ልጅ እንደዚህ እኔ አልታመምም እናንተ የምትታመሙ ስለማታምኑ ነው እያለ ብዙ ጊዜ ይናገር ነበር። ስለማይሰማ ተውኩት። አንድ ጊዜ መጣና 15 ቀን ሲያንደፋድፈኝ እንዲህ ብዬ ተናግሬ አሞኛል ብዬ ማን ልጥራ አለ። አፍሬ ያልሰበኳቸው አከራዮቼ ውሃ እያቀበልኩኝ ዳንኩኝ አለ። ደስ ይላል እኮ አለመታመም ወገኖቼ፣ ደስ ይላል አለማጣት። የዓለም እውነቱ ግን ይህ አይደለም። ህይወት ማለት ብርሃኑም ጨለማውም ድምር ነው። ህይወት የብርሃንም የጨለማም ድምር ነው። ዲያብሎስ ሽንገላ ነው ይሄ። እንደ እግዚአብሔር ትሆናላችሁ ነው ያለው ሰይጣን። እኛ ትንንሽ እግዚአብሔር ነን የሚሉ ሰዎች አሉ ወገኖቼ።
መጸለይ የለብህም ማዘዝ ነው ያለብህ የሚሉ ሰዎች አሉ። ከመለኮት ባህሪ ተካፋዮች ሆናችኋል ነው የሚለው። ምን ይደንቃል? ግዙ አይደለ እንዲህ ያለው? አስቀድሞ ስንፈጠር ከሰማይ በታች ያለውን ሁሉ እንድንገዛ። ይሄ እኮ የአምላክነቱን ባህሪን ያካፈለን። ያ ማለት ግን አምላክ ናችሁ ማለት አይደለም። ወደ ክርስቶስ አንጸልይም፣ ልክ እንደሱ ነው የምናዘው ብሎ የሚያስቡ ብዙ ሰዎች አሉ። ይዘዙና ይሄ የሰሜኑን ጦርነት ያስቁሙልን። አዎ ማዘዝ ነው፣ ጥሩ ነው። እምነት ማለት ግን ወገኖቼ አምልኮትን የሚያስጥል ከሆነ እምነት አይደለም። አምልኮት መገዛት ነው፣ ዝቅ ማለት ነው፣ ሲሰጠንም እንኳ አይገባኝም ማለት ነው። ቁመት መለካካት ከሰው ጋር ብቻ ይመስለን ነበር። አሁን ከእግዚአብሔር ጋር ሰው እየተለካካ ነው። በመጨረሻው ዘመን እኔ ክርስቶስ ነኝ ብለው የሚመጡ አሉ። እኛ እንዴት የክርስቶስን ስም እየጠሩ እንላለን? ገና ክርስቶስ ነኝ ብሎ ይመጣል እንኳን ስሙን መጥራት ተፈቅዶለታል። ሁሉም ኃጢአት ተፈጽሞ ነው ዓለም የሚያልፈው። የዲያብሎስ ሽንገላ፣ አንተ ራስህ እግዚአብሔር ነህ፣ አንተ ራስህ አምላክ ነህ። በኤፌሶን ምዕራፍ 6 ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ? ልበሱ። ሁሉ ነው ወገኖቼ፣ ከላይ እስከታች ዕቃ ጦሮቹ ዝናር ተብሏል። በዚህ በወገብ ላይ የሚጠመጠመው ነው አይደለም? ዝናር ማለት ምን ማለት ነው? የእጅ ላይ ያለው መሳሪያው ሲያልቅ ከዛ ደግሞ ትቀጥላለህ ማለት ነው። እሱ እውነት ነው ተብሏል። እውነት ዝናር ነው፣ ነገም የምናሸንፍበት ነው። ጥሩር ደግሞ አለ። እሱ ደግሞ ከዚህ ከአንገት ጀምሮ ወደታች እስከ ጉልበት ድረስ የሚወርድ ነው። እዚህ አካባቢ ያሉትን ብዙ ነገር ልብ አለ፣ ኩላሊት አለ፣ ሳምባ አለ። ይህን ሁሉ ጉልበት የሚጋርድ ነው። እሱ ጽድቅ ነው ተብሏል። እንደገና ሌላው የጦር ደግሞ ዕቃ ደግሞ አለ፣ ጫማ ደግሞ አለ። ጫማው ከፍ ያለ የወታደር ጫማ አይታችሁ፣ ከፍ ያለ ነው። ጥሩሩ ልክ ጉልበቱን አለፍ ሲል እንደገና ምኑ ይቀበለዋል? ጫማው ደግሞ ይቀበለዋል። እሱ ደግሞ ወንጌል ነው ተባለ። ጫማው እሾሁን ማድቀቂያ ነው፣ አሽክላውን መስበሪያ ነው። የቀረ ደግሞ አለ፣ ጋሻ ደግሞ አለ፣ ፊት ደግሞ አለ፣ ዓይን አለ፣ አፍንጫ አለ፣ አፍ አለ፣ ጆሮ አለ። እሱን መጋረጃ ደግሞ ጋሻ ደግሞ አለ። እሱ ምንድን ነው ተባለ? እምነት ነው። አይገርምም? ጳውሎስ እስረኛ ሆኖ ነው የጻፈው እና የሚጠብቀውን ወታደር እያየ እኮ ይመስላል። ትጥቁን እያየ ከላይ እስከታች ይሄማ ይሄ ነው፣ ይሄ ነው፣ ይሄ ነው። ከዚያ ደግሞ ጭንቅላት ላይ ደግሞ የሚደፋ የራስ ቁር አለ። ደግሞ እሱ ራስ መከላከያ ነው። እሱ ደግሞ ምንድን ነው? መዳን ነው። በክርስቶስ ያገኘ ነው ህይወት። እሱ የራስ ቁር ነው። እንደገና በእጅ ላይ ደግሞ የሚያዝ አንድ ደግሞ መሳሪያ አለ፣ ማጥቂያ። እሱ ምንድን ነው? የእግዚአብሔር ቃል፣ ሰይፍ። እግዚአብሔር ቃል በዚህ ክፍል ላይ የመከላከያ ትጥቆችና የማጥቂያ ትጥቆች ናቸው ያሉት። በመከላከል ብቻ ክርስቲያን አያሸንፍም። በመከላከል ብቻ ወታደር እንደማያሸንፍ በማጥቃትም የዲያብሎስን ስራ በማፍረስ ክርስቲያን ያሸንፋል። ከዲያብሎስ ሽንገላ እግዚአብሔር ነፍሳችንን ይጠብቅ። ባለፉት ስድስት ክፍሎች ስንማረው የነበረውን የዲያብሎስ ሽንገላ የሚለውን ርዕስ ፈጽመናል። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። የሁሉ አምላክ፣ የሁሉ ብርሃን፣ የሁሉ ፈውስ እግዚአብሔር እናመሰግናለን። ቀኑም ያንተ ነው፣ ዘመኑም ያንተ ነው፣ እድሉም ያንተ ነው፣ ጥበቡም አስተዋሉም ሁሉም ያንተ ነው። ስለ አንተ ጸጋ፣ ስለ አንተ ክብር ተናግረን መፈጸም አንችልም። ጌታ ሆይ እንዲሁ ተመስገን። አሁንም ጌታ ሆይ ከዲያብሎስ ሽንገላ እንድን ዘንድ
ባሪያዎችህን እባክህ አግዘን። ማሰብ ነው ማሰብ ይገባሃል በሚል ጭንቀት ውስጥ ሲከተን ይሄ ጠላት ሽንገላ ነው። ጌታ ሆይ የምንወዳቸውን ጌታ ከአንተ በላይ እንጠብቃቸው ስንል ይሄ ዲያብሎስ ሽንገላ ነው። ጌታ ሆይ በሩጫዬ በጉልበቴ ነው እማሳካው ስንል ጸሎትን ስንተው ይሄ ዲያብሎስ ሽንገላ ነው። ጌታ ሆይ ሁሉን የምትችል አምላክ እግዚአብሔር ሆይ መትጋት ከሚመስል መክነፍ፣ ትዕግስት ከሚመስል መስነፍ ባሪያዎችህን አድነን። የሁሉ ጌታ እግዚአብሔር ሆይ ሕዝብህን በታላቁ ብርሃንህ እንድትጎበኘው አቤቱ እንማልድሃለን። የሰጠህንን ዘመን ለክብር አድርግልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።